بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين أما بعد السلام عليكم ورحمة الله وبركاته كذي ببالفو بروغرام لي سلام موريا انديت انده تكفتتش يا ينبت هنيتا الله አሁን ደሞ ለዛሬ የተወሰኑ ግጥሞችን የምናይበት ይሆናል ኢንሻአላሁ ተዓላ በዛውም ስለ አረብኛ ቋንቋ የምናወራ ይሆናል ማለት ነው يقول ابو تمام فتح الفتوح تعالى ان يحيط به نظم من الشعر او نثر من الخطب فتح تفتح ابواب السماء له وتبرز الأرض في أثوابها القشب يا يوم وقعت عمورية صرفت منك المنى حفلا معسولة الحلب أبقيت جد بني الإسلام في صعد والمشركين ودار الشرك في صبب أم لهم لو رجوا أن تفتدى جعلوا فداءها كل أم منهم وأبي منا لا فتح الفتوح إيهكو زيزاري يا موريا مكفت يدلو تهلو دلناو تعالى أن يحيط به نظم من الشعر أو نثر من الخطب يتنياوم قد أمسل السولي أبرار رأي تشلم عنديوم يفلق قتم يعلى هون صوف راسه يفلق خطبه بهون راسه سلازي سلازاري وسلا تكستو دل بسفيونا مولو بمولو اتقالاي لناغر يميتل قتمم هنا قتم يعلى هونم صحف لينور ايتشيلم بتام كف يعلى دل نو كزي هلال كزي منال فتحون يهي دل نو تلك دل نو تفتح ابواب السماء له سماي يمكفس سماي بروچ ليكفتولت يميچلو بيميكفتولت دلناو ماله تقباينت يالو دلناو مالتنو وتبرز الارض في اثوابها القشوبي مريت راسو يالنبات مدراسو اديس لبس لبسا اغيطا متوطابت قنناو هي يزاريو دلالا كزي منال يا يوم وقعت يا اموريا انت اموريا يتو اموريا زاري يودقچبت قن انت كان بلو قانون طراو اموريا لا ينبرو يا اموريان كان معناتنا انت يا اموريا كان علن انصرفت منك المنى انيا ود انت بتام تلك منيوت يزن نبر يمطانو يا منيوتاتن كن سنملس حفلن من ادرجا ازيغا غطاميو بتام كتلك غطامي نو ازيغا مناله منيوتن بمن مسلات بند فيل معناتنا غات اندالات فيل نو يمسلات يالو يا كزيام بهالا منال معسوله الحلبي كزي اسو من ادرجه منيوت ميبالون نغر اند فيل ادرغو سالات كزيام بهالا اندزا كفيل غاد كامساسله بهالا منيوتن ياتشي فيل دمو من يالات نات غات يالات فيل نات ياتشي ده فيل دمو غات يالات والت موتت يالات فيل وتت سايهون اسو يازچو مار يا زج مار بغاوتا وسط يالا فيل ادرغو صالاتنا مناله يا يوم وقعت عموريا انت يا عموريا يزاريو كستت قنالنا انصرفت منك المنى انيا منيوتاچن كزا يتملسو انديتونا نو منيوتاچن حفلن غاتوا بيتمولا هونو نو نغرغن معسوله الحلبي وتتوا بمار يتمولا غات يالات ምኞት ይዘን ነው የተመለስነው ያ ማለት ምኞታችን ተሟልቶ ነው ዛሬ የተመለስነው አለ እና አንተ ቀን አብቀይተ ጀደ በኒ الاسلامي في صعد የሙስሊሞችን ደረጃ ወደ ላይ ከፍ ያደረክ ቀን والمشركين ودار الشرك في صبب بالله يشاشركو ሰዎችን ግን ወደ ታች ዝቅ ያደረክ ቀን ነበርከ ካለ በኋላ ምን አለ ام لهم عمور ያ ማለት ይነሱኮ እናታቸው ነች لو رجوا بيفلقوا نورو ان تفتدى لسوا مسوات بيهونو مهون بيفلقوا نورو جعلوا فداءها لسوا مسوات النت يقربوا نبر كل ام منهم وابي ياندندو انات ياندندون ابات لزج انات اتشو لهونهچو اموريا فدا مسوات يارغولات نبره يا مهونو جن اتشي هاجر اندزي هين ياكل انكم ميودوات هاجر زاري ودقالچي بلو
የተናገረበት ሁኔታ አለ ማለት ነው። ለዛሬ እስከዚህ እስከ አምስት ግጥሞችን እናያለን ማለት ነው። እና ካፍታ ቆይታ በኋላ ደግሞ በግጥሞች ላይ ያሉትን አንዳንድ ቃላቶችን መርጠን የምናይበት ቆይታ ይኖረናል። ከኛ ጋር ቆይታችሁን ከኛ ጋር አድርጉ። ከአፍታ ቆይታ በኋላ ተገናኝተናል። አሁን ደግሞ ከግጥም ውስጥ የመረጥናቸውን ቃላቶች በዝርዝር አንዳንድ ቃላቶችን እናያለን። እነሱ ምንድን ናቸው? አልፈትሕ። ፈትሕ ማለት ምን ማለት ነው? አላህ በቁርአን ኢና ፈትሕና ለከ ፈትሐን ሙቢና ይላል ለረሱል ሰለላሁ ዐለይሂ ወሰለም። እና ፈትሕ ማለት ምን ማለት ነው? ፈትሕ ማለት መክፈት የሚል ይሆናል አንዱ ትርጉሙ። ለዚህ ሚፍታህ ማለት መክፈቻ ቁልፍ ሚፍታህ ተብሎ ይጠራል ማለት ነው። ሌላው ፈትሕ የሚለው ቃል ሌላ ትርጉም አለው። አዎ፣ ሌላው ምንድን ነው? አልፈትሑ የእቲ ቢማዕና አነስር፣ ነስር ወይም ድል ማድረግ በሚል ትርጉም ይመጣል ማለት ነው። ስለዚህ ፈትሕ የሚለው ቃል ሁለት ትርጉሞች አሉት። አንደኛው መክፈት ሲሆን፣ ሁለተኛው ደግሞ ድል ማድረግ ይሆናል። ሌላው እዚሁ ጋር የምንጠቅስላቸው ነገር ቢኖር መክፈት ሲባል በብዛት ትዝ የሚለን ነገር በራፍ ይሆናል። በራፍ በአረብኛ ቋንቋ ምን ይባላል? በአረብኛ ቋንቋ በራፍ ማለት አልባብ፣ ባብ ተብሎ ይጠራል። ግን ብዙ ቁጥር ውሳ ብዙ በሮች ወይም ብዙ በራፎች ስንል ምንድን ነው የምንለው? አብዋብ እንድንል እንችላለን። ከፈለግን ደግሞ አብዊባህ ልንል እንችላለን። ሌላው ደግሞ የሚያስገርመው ብዙ ቁጥር ቢባን ብለን ልንጀም ብዙ ቁጥር ልንጠቀሙ እንችላለን ማለት ነው። ይህ የአረብኛ ቋንቋ ምን ያክል ሰፊ እንደሆነ የሚያሳይ ነው። ሌላው በሩን ከፈተ ለማለት በአረብኛ ቋንቋ ምን እንላለን? ፈተሐል ባበ፣ በሩን ከፈተ እንደማለት ነው። ከፈለግን ደግሞ በለቀል ባበ፣ በሩን ከፈተው ማለት ነው። ከፈለግንም አብለቀል ባብ፣ በሩን ከፈተው እንደማለት ነው ትርጉሙ። ዘጋ ለማለት በሩን ዘጋ ለማለት ምንድን ነው የምንጠቀመው? ብዙ ቃላቶች አሉ በአረብኛ በሩን ዘጋ ለማለት። እሱም ምንድን ነው? አግለቀ፣ አሶደ፣ አውሶደ፣ አስፈደ፣ አዝለጀ፣ አውጀሐ፣ አጥበቀ። እነዚህ ቃላቶች ሁሉ ትርጉማቸው ምን ማለት ነው? በሩን ከፍ በሩን ዘጋው ለማለት ነው። ስለዚህ አንዱን የፈለግነው መርጠን ልንጠቀም እንችላለን። ነገር ግን አረቦች በሩን ሲቆለፍ በቁልፍ ሲቆለፍ ምን ይላሉ? አንድ ሰው በሩን በራፉን በቁልፍ ሲቆልፈው ምን ይላሉ? ፉላን አቅፈለ አልባብ፣ በሩን ቆለፈው ይላሉ። ምክንያቱም ቁፍል ማለት ቁልፍ ማለት ስለሆነ በአረበኛ ቁፍል ማለት በራፉን አንድ ሰው ሲቆልፍ ምን ይላለን? አቅፈለ እንላለን። በራፉን ደግሞ ዘግቶት ነገር ግን ካልቆለፈው ምን ልንል እንችላለን? አዝለጀ እንላለን ማለት ነው። በራፉ ግን በቁልፍም ቢሆን ያለ ቁልፍም የተዘጋ ብቻ መዘጋቱን ለመግለጽ ከፈለግን ደግሞ ሰውየው በሩን ዘጋው ለማለት በቁልፍም ቢሆን ያለ ቁልፍ አግለቀ የሚለውን ቃል እንጠቀማለን ማለት ነው። ሌላው በሩን ገርበብ ካደረገው ሳይዘጋው ደግሞ ከተጠቀመው ምን እንላለን? አውጀሐል ባብ፣ አውጀሐል ባብ እንላለን። አውጀሐ ማለት ገርበብ አደረገው፣ አልዘጋውም፣ በሩን መለስ አደረገው፣ አልዘጋውም ለማለት ከፈለግን አውጀሐል ባበ እንላለን ማለት ነው። በሩን መለስ አደረገው ማለት ነው። ስለዚህ እነዚህ ቃላቶች በሩን ዘጋው የሚሉት ቃላቶች ብዙ መሆናቸውን አይተናል። ስለዚህ አረብኛ ቋንቋ በሩን ዘጋው ለማለት ራሱ ብዙ ቃላቶች እንዳሏት ያስረዳል። ይህ የአረብኛ ቋንቋ ስፋት ነው የሚያሳየው እና ይህን አረብኛ ቋንቋ ምን ያክል ሰፊ መሆኗን የምንረዳበት ነው። ካፍታ በኋላ ተመልሰን እንገናኛለን። አረብኛን ቋንቋ እንዳሰሳለን፣ አረብኛን አድማስ እናያለን። ቆይታችሁን ከኛ ጋር አድርጉ፣ ይጠብቁን። ከአፍታ ቆይታ በኋላ ተገናኝተናል። ገጣሚው በግጥሙ ላይ ምን ይላል? ኡሙን ለሁም ለው ረጀው አን ቱፍተዳ ጀዓሉ ፊዳአሃ ኩለ ኡምን ምንሁሙ ወአቢ። ምን ይላል? እቺ ሀገራቸው ኡም ናት፣ እናታቸው ነበረች። በአባት በእናቶቻቸው ሁሉ ፊዳ የሚያደርጉ እናትና አባቶቻቸውን መስዋዕትነት የሚያደርጉላት ፊዳ የሚያደርጉላት እናት ነበረች ይላል። ከዚህ ተነስተን እስኪ እኛ ደግሞ ኡም ማለት እናት ከሆነች አባት ደግሞ አብ ከሆነ እንደ ገጣሚው እንደነገረን ሌሎችንም እስኪ ቤተሰብ ላይ ያሉትን ነገሮች በአረበኛ እንቃኛቸው። በአረበኛ ቋንቋ
ማ እናት ማለት አልኡሙ እንላለን። ለአባት ደግሞ አልአብ አባት ማለት ነው። ሴት ልጅ ከሆነች ደግሞ አልቢንት እንላለን በአረብኛ። ወንድ ልጅ ከሆነ ደግሞ አልኢብን እንላለን። አያት ወንድ አያት ከሆነ አልጀድ ይባላል። ሴት አያት ደግሞ አልጀዳ ትባላለች። አጎት ደግሞ አልዓሙ ይባላል። አክስት ከሆነች ደግሞ ማለትም የአባት እህት ከሆነች አልዓማ እንላለን ማለት ነው። የእናት ወንድም ደግሞ አልኻል ይባላል። የእናት እህት ደግሞ አልኻላ ትባላለች። ወንድም ደግሞ አልአኽ ሲባል እህት ደግሞ አልኡኽት ትባላለች ማለት ነው። በነገራችን ላይ ለሴት ልጅ አልቢንት ካልን፣ ለወንድ ልጅ አልኢብን ካልን ሁለቱንም የሚይዝልን ግን አንድ ቃል አለ። እሱም ምንድነው? አልወለድ። አልወለድ ማለት ልጅ ማለት ነው። ሌላው የሚገርመው ነገር አልወለድ የሚለው ቃል ለአንዱም አልወለድ እንላለን፣ ለብዙዎችም ለብዙ ቁጥር ቢሆኑም አልወለድ እንላለን። ሀዛ ወለድ፣ ይሄ ልጅ ነው እንላለን። ከፈለግንም ሀኡላኢ ወለድ፣ እነዚህ ልጅ ናቸው ማለት እንችላለን። ወለድ የሚለው ቃል ለብዙም ቁጥር ይሆናል፣ ለአንዱም ይሆናል ማለት ነው። ከፈለግን ለብዙ ቁጥር አልአውላድ የሚለውን መጠቀምም እንችላለን። ሌላው ደግሞ እስኪ አሁን አረብኛን ቋንቋ ሰፊ እንደሆነች የሚያመላክት አንድ ትምህርት ይዘንላችሁ ንቅረብ። እሱም ምንድነው? ብዙዎቻችን የምናውቀው ቃል አልኢስም። አልኢስም ማለት በአረብኛ ቋንቋ ስም እንደማለት ነው። መስሙከ ማለት ስምህ ማን ነው እንደማለት ነው። እና አልኢስም የምትለው ቃል ስም እንደማለት ነው። ከአረብኛ ቋንቋ ጋር ከአማርኛ ቋንቋ ጋር የመመሳሰል ሁኔታ እናይበታለን። እና እቺ ቃል አልኢስም የምትለው ቃል በስንት አይነት መልኩ ልትነበብ ትችላለች ሲባል ዑለማዎች ምን ያደርጋሉ? አልኢስም የምትለው ቃል አረቦች 18 አይነት አነጋገር አላት ይላሉ። አንዷ ቃል ማለት ነው። ስንት? 18። ይህ ማለት አረብኛ ቋንቋ ምን ያክል ሰፊ እንደሆነች የሚያሳይ ነው። ለዚህ ምን ይላሉ? ለምሳሌ ሲም ይላሉ። ይሄ ምንድነው? አልኢስም ስም እንደማለት ነው። ከፈለግንም ሱም እንላለን፣ ከፈለግን ደግሞ ሰም እንላለን ማለት ነው። ከፈለግን ደግሞ ሰመቶን፣ ከፈለግን ሱመቶን፣ ሲመቶን እንላለን። ኢስሞን፣ አስሞን፣ ኡስሞን፣ ሰማቱን፣ ሱማቱን፣ ሲማቱን፣ ሰማ፣ ሱማ፣ ሲማ፣ ሰማኡን፣ ሲማኡን፣ ሱማኡን ብለን እናነባለን። አሁን የጠቀስኩት 18 ቃላቶች ናቸው። ለዚህም አንድ ሰው ምን አደረገ? እነዚህን 18ቶችን በአንድ ግጥም አደረጋቸው። ምን አለ? ሲሙን ሰመቱን፣ ወስሙን ሰማቱን፣ ከዛ ሰመን سماء بتثليث لأول كلها. من أدرجة سيمون سماتون واسمون سماتون سما سماءون يميلون نزي سدستوشين تكسرنا سدستن كذا كسب ولا يمجمر يوم في دلالة يمجمر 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 في دلالة شون من أدرجالا كفلاجن كسر كفلاجن ضم كفلاجن فتحة أدرجة شوالن سدست زي سدست بازا بسوست أسرع سمنت قانقوا الله تمالثنا أسرع سمنت قانقوا الله تمالثنا سمي مثل وقال ሀዛ አጂቡን አጂቡን። ይሄ በጣም የሚገርም ነገር ነው ማለት ነው። ሌላውና የመጨረሻው የዛሬው ፕሮግራማችን ምንድነው ይዘንልን የቀረው ናችሁ? ኪትማን አሲር፣ ሚስጥርን መጠበቅ ወይም ደግሞ ሚስጥር ሰው የነገረን ሚስጥር መጠበቅ የሚለውን ነው። ሚስጥርን መጠበቅ በእስልምና ውስጥ ትልቅ ቦታ ያለው ነገር ነው። ለዚህም ነቢዩላህ ያዕቁብ ለነቢዩላህ ዩሱፍ ምን ይሏቸዋል? አላህ እንደነገረን ያ ቡነያ ላተቁሱስ ሩእያከ ዓላ ኢኽወቲክ፣ ለሌሎች እነዚህ በአንተ ለሚቀኑት ወንድሞችህ ምን አትንገራቸው፣ ህልምህን እንዳትነግራቸው ያሉበት ሁኔታ አለ። ይሄ ምንድነው? ለዩሱፍ እያስተማሯቸው ያለው ሚስጥር መጠበቅ የሚባለውን ነገር ነው። እስኪ አረቦች ስለ ሚስጥር ምን ይላሉ? ሁላችንም ሚስጥር ጠባቂዎች መሆን ይገባናል። አረቦች ምን ይላሉ? ሲሩከ አሲሩክ ፈኢዛ ተከለምተ ቢሂ ሲርተ አሲራ፣ ያንተ አንተ ጋር ያለው ምስጢር ያንተ ምርኮኛህ ነው፣ አንተ የማረከው ነው። ነገር ግን ሲርህን ከተናገርክ ወይም ደግሞ ምስጢርህን ካሰራፋኸው አንተ የእሱ ምርኮኛ ትሆናለህ ይላሉ ማለት ነው። ለዚህም ገጣሚው ምን ይላል? ወለስቱ ቢሙብዲ ልሪጃሊ ሰሪረቲ ወላ አና አን አስራሪህም ቢሰኡሊ፣ እኔ ዝም ብዬ ያገኘሁትን ምስጢር ለማንኛውም ሰው የማወራ ሰው አይደለሁም፣ ስለ ሰዎች ምስጢርም የምጠይቅም ሰው አይደለሁም ይላል። ሌላኛው ገጣሚ ደግሞ ምን ይላል? ወሲሩ ዒንዲ ፊ በይቲን ለሁ ገለቁን ضاعت مفاتيحه والباب مختوم። ሲር ወይም ምስጢር ማለት እኔ ጋ አንድ ቤት ውስጥ እንዳስቀመጥኩት ቁጠራው፣ አንድ ቤት ውስጥ እንዳስቀመጥኩት እቃ ነው። ያ ቤት ደግሞ ቁልፍ አለው፣ ትልቅ ቁልፍ አለው፣
የተቆለፈ ቤት ውስጥ አስቀምጨዋለሁ እንደዛ ነው ማስበው ضاعت مفاتيحه የዛ ቁልፍ ደሞ መክፈቻው ጠፍቷል والباب مختومه በሩ እንደተዘጋ ቁልፉም ጠፍቷል እንደዛ አድርጌ ነው እኔም ሚስጥረን የምጠብቀው ይላል ማለት ነው ሁላችንም እንደዚህ ሚስጥር ጠባቂ መሆናችን በዲንም ትልቅ ቦታ ያለው ነገር ነው ለዚህም በመጨረሻም አንድ አረቦች ምን ይላሉ ሊስሪ ሲራን ሚስጥር ሁለት ሚስጥሮች አሉት ይላሉ الظفر بالحوجاء حاجهن የምንፈልግበት ቦታ ላይ እንድደርስ ያደርጋል ወሰላመቱ ሚነ ሰጣዋት ማንንም ያንተ አንተ ላይ እንቅፋት ሊሆንብህ አይችልም ማለት ነው ጠብቀህ የምትሄድ ከሆነ ይላሉ هذا ይሄን ይመስላል የዛሬው ትምርታችን በሚቀጥለው ፕሮግራም እስከምንገናኝ ቆይታውን ከሱና ቲቪ ጋር ያድርጉ ወሰላሙ አለይኩም ወራህመቱላሂ ወበረካቱ